Hello everyone, this is Abraham. በዚህ ቪዲዮ የመረጃ አሰባሰብ መንገዶችን ለማየት እንሞክራለን። መረጃ በተለያየ መንገድ ይሰበሰባል። ነገር ግን በዚህ ክላስ ትኩረት የምናደርገው በሰንጠረዥ የሰበሰብነውን መረጃ ወደ ባር ግራፍ እንዴት አድርገን እናስተላልፋለን፣ እንዴት አድርገን ፕሬዘንት እናደርጋለን የሚለውን ለመመልከት እንሞክራለን ማለት ነው። ሶ ቀላል መረጃዎች አሰባሰብ ቀላል መረጃዎች አሰባሰብ። እንግዲህ በአንድ ክፍል ውስጥ 30 ተማሪዎች አሉ ብለን እናስብ። እነዚህ 30 ተማሪዎች ሰኞ ምን ያህሎቹ ተወለዱ፣ ማክሰኞ ምን ያህሎቹ ተወለዱ የሚለውን መረጃ ለመሰብሰብ ነው ፍላጎታችን። ስለዚህ ሰንጠረዥ ካዘጋጀን በኋላ ሰንጠረዡን ለሁለት እንከፍለዋለን። ለሁለት ከከፈልን በኋላ በቀጥታ ምንድነው የምናደርገው? እዚህ ጋር በቀን ተወለደ፣ ለምሳሌ ሰኞ ምን ያህል ተወለደ የሚለውን ለማጣራት እንሞክራለን። ሰኞ የተወለዱት ተማሪዎች 5 ናቸው። ይሄንን የምናውቀው ምንድነው? ተማሪዎቹን በመጠየቅ እጃቸውን እንዲያወጡ በማድረግ የተማሪዎቹን ብዛት መቁጠር እንችላለን። ዘን ከሰኞ በመቀጠል ደግሞ ማክሰኞ 3 ተማሪዎች እንደተወለዱ በመረጃ ላይ ረቡ በመረጃ ላይ አውቀናል፣ ምክንያቱም እጃቸውን አውጥተዋል። ስለዚህ ረቡ 6 ዘን ሐሙስ 5 then አርብ 4 አርብ ቅዳሜ 3 እሁድ 4 ከዛ በመቀጠል ጠቅላላ ድምር 5 ሲደመር 3 8 8 ሲደመር 6 14 14 ሲደመር 5 19 19 ሲደመር 4 23 23 ሲደመር 3 26 26 ሲደመር 4 30 ስለዚህ ልክ ነን ማለት ነው። እንግዲህ እነዚህን ወደ ባር ግራፍ ለመተርጎም እንሞክራለን። ባር ግራፍ፣ ይሄ ባር ግራፍ በመባል ይጠራል። እነዚህ ወደ ላይ የቆሙት ሐውልት የሚመስሉት እነሱ ባር በመባል ይታወቃሉ። በእያንዳንዱ የባር ግራፍ ወይም በእያንዳንዱ የባር ርቀት ምን መኖር መቻል አለበት? ተመሳሳይ የሆነ ስፔስ መኖር መቻል አለበት። ልክ እናንተ ለምሳሌ ደብተራችሁ ላይ ወይም መስመር ያለው ወረቀት ላይ ይህንን ባር ግራፍ ለመስራት በምትሞክሩበት ሰዓት በደንብ በማስመሪያ ተጠቅማችሁ እያሰመራችሁ ነው ልትሰሩ የሚገባው ማለት ነው። ስለዚህ እዚህ ላይ ሰንጠረዡ ላይ የሰበሰብነው መረጃ በባር ግራፍ ለማስቀመጥ ስንሞክር ከዚህ ወደ ላይ ያለው እነዚህ ብዛቶቹ ናቸው፣ የተማሪዎቹ ብዛት ነው። ስለዚህ ከዜሮ እንጀምራለን። 0 1 2 3 4 5 6 7 እያለ ወደ ላይ ይወጣል። ዴን በዚህ ደግሞ በስተቀኝ ወደ ዚህ የተሰመረው መስመር ደግሞ እነሱ ቀኖቹ ናቸው። ስለዚህ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ይህን ከፍ ያለ ክላስ ውስጥ ስትደርሱ የበለጠ የምትማሩት ይሆናል። ነገር ግን አሁንም ቢሆን እዚህ ክላስ ላይ ግልጽ ሊሆንላችሁ ይገባል። ሶ ሰኞ ላይ እንግዲህ ምን ያህል ተማሪዎች ናቸው የተወለዱት? 5 ተማሪዎች ናቸው የተወለዱት። አያችሁ፣ ሰኞ ላይ 5 ተማሪዎች ተወልደዋል። ኦራይት፣ ስለዚህ በመቀጠል ማክሰኞ ስንት ተወለዱ? ማክሰኞ 3 ተማሪዎች ተወለዱ ማለት ነው። ከዛ ከማክሰኞ በመቀጠል ደግሞ ሰንጠረዡን በመጠቀም ረቡዕ ላይ ምን ያህል ተማሪዎች ተወለዱ? 6 ተማሪዎች ተወለዱ። ከዛ ከረቡዕ በመቀጠል ደግሞ ያለው ቀን ማን ነው? ሐሙስ ነው። ሐሙስ ላይ ምን ያህል ተማሪዎች ተወለዱ? 5 ተማሪዎች ተወለዱ ማለት ነው። ዘን ከሐሙስ በመቀጠል ምን ያህል
ምን አይነት ቀን ነው ያለው ወይም ደግሞ ማን ነው የሚመጣው አርብ ነው ስለዚህ አርብ ላይ ስንት ተማሪዎች ተወለዱ አራት ተማሪዎች ተወለዱ ከዛ በመቀጠል ቅዳሜ ላይ ምን ያህል ተማሪዎች ተወለዱ ሶስት ተማሪዎች ተወለዱ እኔ እነዚህን በማስመሪያ ስለሰራኋቸው እናንተ ግን በማስመሪያ ተጠቅማችሁ እንደ አዲስ ቢልድ ማድረግ ይኖርባችኋል እሁድ ላይ ምን ያህል ተማሪዎች ተወለዱ እሁድ ላይ አራት ተማሪዎች ተወለዱ እንግዲህ በሰንጠረዥ የሰበሰብነውን መረጃ በዚህ አይነት መልኩ ባር ግራፍ ላይ ማስቀመጥ ይችላል ከዚህ በመቀጠል አሁን አንድ ጥያቄ እንሞክራለን ማለት ነው ኦኬ የመጀመሪያው ጥያቄ የምንሞክረው ጥያቄ እነዚህን በሰንጠረዥ ላይ የሰበሰብናቸውና በባር ግራፍ ላይ የሰበሰብናቸውን መረጃዎች በመጠቀም ኦኬ አብዛኛው ተማሪ የተወለደው በየትኛው ቀን ነው አብዛኛው ተማሪ የተወለደው በየትኛው ቀን ነው? በየትኛው ቀን ነው? ኦኬ ስለዚህ አብዛኛው ተማሪ አሁን 6 ተማሪ ከ30 ተማሪዎች 6ቱ ተማሪዎች አብዛኛው ይባላሉ የተወለዱት በየትኛው ቀን ነው? ኦኬ ስለዚህ የተወለዱት በረቡ ነው። ኦኬ አራይት ዘን ሁለተኛ ደግሞ አነስተኛ ተማሪ ብዛት የተወለደው በየትኛው ቀን ነው አነስተኛ ተማሪ የተወለደው በየትኛው ቀን ነው ይሄንን ቪዲዮውን እያቆማችሁ መመለስ ትችላላችሁ አነስተኛ ተማሪዎች ኦኬ ስንት 3 እንዲሁም ደግሞ እዚህ ጋር 3 በመቼ ማክሰኞና ቅዳሜ ብላችሁ መመለስ ትችላላችሁ ማለት ነው ማክሰኞ then ቅዳሜ ማክሰኞና ቅዳሜ አራይት then በሶስተኛ ላይ ደግሞ የምናነሳው ጥያቄ ተመሳሳይ ብዛት የተወለደባቸው ቀናት የትኞቹ ናቸው ተመሳሳይ ብዛት የተወለደባቸው ቀናት የትኞቹ ናቸው ተመሳሳይ ሲባል 3 እና 3 ኦኬ እንዲሁም ደግሞ ሌላ 5 ሌላ ሳለ የለም ኦኬ 4 ማለት እዚህ ጋር 4 5 5 3 3 ስለዚህ ሰኞና ሐሙስ ሰኞ ሐሙስ ከዛ በመቀጠል ደግሞ ማክሰኞና ቅዳሜ ኦኬ ማክሰኞ ቅዳሜ በመቀጠል ደግሞ ኦኬ ማክሰኞ ብለናል ቅዳሜ ከዛ ማክሰኞ ቅዳሜ ከዛ በኋላ አራት የተወለደ አርብና እሁድ ኦኬ አርብ then እሁድ እንደዚህ ብላችሁ ከመለሳችሁ ልክናችሁ በሚቀጥለው ደግሞ በቴብልና በባር ግራፍ እንዴት አድርገን ፕሬዘንት ማድረግ እንችላለን መረጃዎችን ሰፋ ያሉ መረጃዎችን ሰጥቻችሁ እሱን የሚቀጥለው ክላስ ላይ እንመለከታለን እስከዛ መልካም ጊዜ ይሁንላችሁ ቻው